አሰላሙ አለይኩም ወራህመቱላሂ ወበረካቱ። ክብራትና ክብራን የሙቤ ሚዲያ ተከታታዮች፣ እንግዲህ ዛሬ አንድ ፌስቡክ ላይ የሆነ ነገር አይቼ በጣም ነው ውስጥ የያዘ ነው። አንዲት ወገናችን በአንድ መረኮዊ በጩቤ ተወቅታ ከዛ በኋላ ደግሞ በእሳት አቃጥሎ የገደላት በጣም የሚያሳዝን ታሪክ ነው ያነበብኩትና ያው እኛም እዚህ ጀርመን ሀገር ላይ ስላለን እንግዲህ እስኪ ይሄ ነገር ምንድን ነው የሚለውን ለማጣራት ፈልጌ ነው። እስኪ አንዳንድ ያገኘኋቸው ቁጥሮች አሉ፣ እሷም ያውቃትም ደውለን እስኪ እንጠይቃቸዋለን፣ እናናግራቸዋለን። እኛስ ምን ይጠበቅብናል የሚለው ያው ቻሪች ልጅ ወገናችን ናት፣ ኢትዮጵያዊ ናት። በጣም የሚያሳዝን ነገር ነው። ሄሎ ሄሎ ሄሎ፣ ወንደሰን? ጤና ይስጥልኝ ወንደሰን። እኔ ሙባረክ እባላለሁ እና ወደ ፍራንክፈርት አካባቢ ነው የምኖረው። የእህታችን የኤዱን ነገር አንብቤ በጣም ነው ውስጥ ያዘነው እና ትንሽ እስኪ ምን ላይ አሁን እንደደረሰች እና አሁን አንብቤ አንዳንድ ነገር አንብቤ ያለው እና ገንዘብ እየተዋጣላት እንደሆነ ሬሳውን ወደ አገር ቤት ለመሸኘት። ግን እኔም እዚህ ሀገር ለብዙ ዓመት ኑር ያለ ወደ ፍራንክፈርት አካባቢ ነው ያለሁት እና ነገሩ በጣም የሚያሳዝን ነገር ነው። እንግዲህ ብዙ ነገር ያው ተጽፏል ተብለዋል። ግን እኔ እንደው ፍቃደኛ ከሆንክ ብጠይቅህና ምንድን ነው የተፈጠረው? ልጁ ተይዘዋል አልተያዘም ወይ የሚለውን እሱን ነገር ለማወቅ ፈልጌ ነበር። እኛስ ምን መተባበር ምን እንችላለን? ልጁ ተይዟል። ራሱንም አብሯቸው ለማፋጠር ሞክሮ ተይዟል። እና እሱም አብሯቸው ነበር የዛኔ እንደዛ ሲከሰት። ኦኬ፣ ገሏቸው። ወዲያው ተይዟል እሱ እዛ። ኦኬ። አዎ፣ ለምን አንዳንድ ያነበብኩት በጀርመን እንትን ላይ እሱ እንደተያዘ ምናምን አይናገርም። ያው እሱንም ራሱ እንደተጎዳና ምናምን ነገር ነው የተጻፈው እዛ ጋር። አዎ፣ ያው ከእንትን ከጠቅላይ ሚኒስቴር ፍርድ ቤት አቃቤ ሕግ ያው እንደሚፈለግ ነው እና መቅረብ እንዳለበት ነው የተጻፈው። እንደዛ ነው ያነበብኩት መሰለኝ። ሕክምና እያለ ስር ላይ ነው ያለው። ኦኬ። አንተም እዛው አካባቢ የምትኖረው ወደ ባያር አካባቢ ነህ? እኔ እዛ ነበር የምኖረው፣ እሷ የነበረችበት ቦታ ላይ የምትኖረው። ኦኬ። እዛው ሀይም ነበር የምትኖረው እሷ የነበረችበት? እኔ እንደ አጋጣሚ ወደ መንገድ በሌላ ቦታ እየሄድኩኝ ነው ይሄ ነገር የተከሰተው። ኦኬ። ይሄ ነገር የተከሰተው። እሺ። ደግሞ ወደ ሌላ ቦታ እየሄድኩኝ ነበርና ያ ነው የተፈጠረው። እና ከዚህ ልጅቷ ተናግራለች፣ ለፖሊስ ተናግራለች፣ አመልክታለች፣ ቀርብለች። ማለት እኮ አይ እዚህ ሀገር እንዴት መሰለህ፣ እኔ ወንደሰን እኔ ያው እዚህ ሀገር ብዙ አመት ስለቆየሁ ያው ህጉን አውቀዋለሁ። በዚህ ላይ በተለይ ሴት ልጅ ስለ ባሏ ካመለከተች እና ክስ ካቀረበች በዚህ ጉዳይ ላይ እንደውም የእሱ ቤቱ እንኳ ብትኖር ከእሱ ያለችበት ወስደው ፍራውን ሀይም የሚባል አለ የሴቶች የሚቀመጥበት፣ እዛ ወስደው ማስቀመጥ ነበረባቸው፣ እሷን መጠበቅ ነበረባቸው። ይሄ ነገር ግን ሂዳ በስነ ስርዓት ክስ አቅርባ ነበረ? አንሳይ ጋር አርግታለች? አላረገችም መሰለኝ። አሁን ያለ ቀጠሮ ነበረ። ኦኬ፣ ቀጠሮ ነበረ። ይሄንን አስረግታቸዋለች። ኦኬ። ከዛ በተጨማሪ በመስኮት በዚሁ በገደላት መስኮት ዘሎ ሲገባ ፖሊሶች መጥተዋል ሰርታ። ኦኬ። ይኸው በዚህ በመስኮት ዘሎ እየገባብኝ ስትላቸው ጠየቁት ለምን እንዳረገ ከተለያዩ። ኦኬ። ግን ልጁ እንደዚህ ድራግ ምናምን ነገር ይወስድ ነበረ? የሆነ ችግር አለበት? በጤነኛ አእምሮ አይደለም። ለምን መሰለህ ወንደሰን፣ እኔም ከዚህ ከመሮኮዎች ጋር ብዙ ዓመት አድጌያለሁ። ማለት አሉኝ ጓደኞች ኢትዮጵያዎችም ብዙ ጓደኞች አሉ፣ ግን መሮኮዎችም
በጣም ብዙ ጓደኞች አሉኝ እና እንደዚህ አይነት ጨካኝ ሰው አይቼ አላውቅም፣ ሰምቼም አላውቅም። እዚህ ሀገር ስኖር የሁሉ ዓመት መጀመሪያ ጊዜ ነው። በጣም ነው ያስደነገጠኝ። ገባ እና በጣም የሚገርም ነገር ነው እና ይሄ የሰራው ነገር ተግባር ከዚህ በፊት ደግሞ ይሄ ነገር እንደዚህ ከመታት እንትን ካለት ማለት እሷ ያው ቀጠሮ ስለነበራት ነው እንጂ ልክ ልኩን ነበር የሚያሳዩት። ማለት አንድ ሴት እዚህ ሀገር ታውቃለህ፣ ሂዳ ከከሰሰች ወንድ ማለት በጣም ወንድ ልጅ ብዙ ነገር ህይወቱ ሁሉ እንደሚበላሽበት ሁሉ ታውቃለህ። ግን ያው አንተ ያለህበት ቦታ እንደዛ ነው የሚያረፉ፣ እኛ ያለንበት ደግሞ ፖሊሶች እሺ ግደል ነው የሚሉ። ኧረ ተው፣ እውነት ዜጋውን አትንካ እንጂ እርስ በርስ ብትገዳደል ይፈቅዱላል። በጣም ይገርም ነው። እኔ ይኸውልህ ያስገደሏት እነሱ ናቸው። እውነት ያስገደሏት እነሱ ናቸው። ነግራቸዋለች ፖሊሶቹም ያ ነገር ሰምተዋል። ልዩ ከኮሮና ወጥቶ ጀርመን ላይ 15 ቆይቶ ባንበርግ ኖሮ ነቢያ ነው እሱም ዘግዝጎ የገደለው ጓደኛዋን ቆይቶ ፈረንሳይ ሲገባ ፈረንሳይ በገባ ቀን ያዝ የፈረንሳይ ቁስ ያ ማለት ጀርመኖች እንዲወጣ ፈቅደውለታል። ከጀርመን ደግሞ ሲወጣ ይገርማል። አንድ ነገር ሲያደረጉ በጣም ከተማዋ መያዝ ይችላሉ። በጣም ይገርማል። ይህ ፍላጎታቸው አላቸው። ስለዚህ አውቀው ነው ያስገደሉ። አረ በሁለት ደቂቃ አሁን እኔ ብደውል በሁለት ደቂቃ ነው የሚደርሱት። እኔ ስለማውቃቸው ነው እንዴ። በጣም ይገርማል። በጣም 20 ደቂቃ ድረስ አልመጡም ነበር ፖሊስ። አረ በእናትህ እኔ እዚህ ሀገር ነው ያደግኩት። ገባ እዚህ ነው ያደግኩት። እና በጣም የሚገርም ላምን የማልችለው ነገር ነው ይሄ። ሳነበው ይሄን ነገር እስኪ ራሴ በግል ደውዬ ላናግራችሁ። ለምን እኔ እዚህ በጣም ከዚህ በፊትም ባልና ሚስቶች እንደዚህ ተጣልተው መጥቶ ፖሊስ ከባሌ ጋር አልስማማም ስትል እቃህን ይዘህ ውጣ፣ ለሁለት ቀን ለሶስት ቀን የሚያስፈልግ ብሎ አስወጥተው ከአካባቢው ከደረስክ ይህን ያህል ቅጣት ትቀጣለህ ብለው ነው የሚናገሩት። ህጉ እንደዚህ ነው እንዴ? እኔ በጣም ብዙ ማውቃቸው ወንዶች አሉ። ወንዶች እዚህ ሀይም ራሱ እያሉ ከባሎቹ ጋር ማይስማሙ ሴቶች አሉ። እኔ ለምን ስለማሰሩ ግምላቸው ነው። ጀርመን እዚህ ስለቆየው ብዙ ጊዜ ያው አይስማሙ ውጣ ትለዋለች፣ ፖሊስ ትደውላለች። ከዛ በኋላ አካባቢው እንኳን መድረስ አይችልም። ታውቃለህ፣ እሷ ካለችበት 10 ኪሎ ሜትር ዙሪያ አካባቢ መድረስ አይችልም። እዛ አካባቢ ከተገኘ ፖሊስ ከያዘው በጣም መጥፎ ቅጣት አለው። እንደዚህ ነው እኛ የምናውቀው። እና እንደውም ይሄን ያህል እፈራለሁ የምትል ከሆነ ወስደው ፍራውን ሀይም ይባላል የሴቶች የሚያስቀምጡ እዛ ቦታ ላይ ወስዶ ማስቀመጥ ነበረባቸው። ገባ እና እዛ አካባቢ ያሉት የባየር ፖሊሶች ትክክል አይደለም የሰሩት ማለት ነው። እኛ አካባቢ ግን ያሉት ሄሰን እንደዚህ ያደረጉ መመነኝ ወንደሰን። አረ በጣም በጣም እኔ ራሴ ላምን ያልቻልኩት ነገር ነው። ለመሰለ ወንድሜ ወንደሰን ለአንተ ጋር ደውዬ ላናግር እኔ ራሴ ይህን ነገር ባጠራ ያልኩት በጣም የሚገርም ነው። እዛ ባየር አካባቢ ያሉት ፖሊሶች በጣም የሚገርማሉ። አሉ አንዳንዶች ጥቁር የማይወዱ የውጭ ሀገር ዜጋ ጠላቶች እንዳሉ ታውቃለህ። እሱም በየሀገሩ ማለት ግን የእኛ አካባቢ ደግሞ የእነሱ ነው፣ የእነሱ የራሳቸው ቦታ ነው፣ ቦታቸው ነው። ይገርማል፣ ይገርማል። በእናትህ በጣም ይገርማል። ለምን መሰለህ እኔ ራሴ እዚህ ሀገር እንደው እንደ ዜጋም ብሆንም ልክ እንደ ጀርመኑ ነው መብት ያለኝ ሁሉ ነገር። የፈለገ ነገር ቢሆንም ፖሊስም የሆነ ነገር ከሰክ ስለማያው ነው ስላደግኩበት ሀገሩን ስለማውቀው በጣም ነው የገረመኝ። ይሄን ያህል ከዚህ በፊት መታ ፖሊስ ሂዳ ፖሊሶች እንዴት ይሄን ያህል ሶስት ከዚህ ቤት እንደዚህ ደርሶ ዝም ማለታቸው በጣም የሚያሳዝን ነገር ነው። እና በዚህ ጉዳይ ላይ አሁን ጉዳዩን የያዘው ሰው አለ? ይሄ ነገር ይሄ ልጅ በደንብ ወደ ክስ እንዲቀርብ ጠበቃዎች አሉ የሚከራከሩላት አሁን ለእሷ? ኦኬ ሬሳው ለመላክ ብር ማሰባሰብ ከዛ ሬሳ መላክ ከዛ በኋላ ጠበቃ መያዝ እና ቤተሰቦቹ እዛ ኤምባሲ ጀርመን ኤምባሲ ይጠይቃል። እንደዛ ነው ያሰብነው። አይ ጥሩ ነው። ለመሰለ ከዚህ በፊት ምን እንደዚህ አይነት ነገር ስለደረሰ ስለማቅ ነው ወደ ባየር አካባቢ ነው ወደ ቮልስፎርክ አካባቢ
አንድ ልጅ ነው። እሱም ከኢትዮጵያ በጣም ዩኒቨርሲቲ ጎበዝ ተማሪ የነበረ ልጅ ነው። እዚህ መጥቶ ሀይም እያለ ሀይም እንደዚህ እየረበሹ እየጠጡ ጥለውት ለሶስት መቱትና ጭንቅላቱን ትንሽ መተውታል። ከዛ ልጁ ሂዶ በቃ ክስ እነሱ ላይ እንዳቀረበ ምናምን ያ ጭንቅላቱን መተው ትንሽ ተረበሽና ልጁ ራሱን አንቆ ልጁ ገደለ። ገባ? እዛው ሀይም እያለ በጣም ልጆቹ በንዴት ማለት ነው። እና እነሱን ለመክሰስ ምናምን ያው ፕሮሰስ በጣም ጠበቃዎች አሉ። ግን ስታስበው እሱ ልጁ ዝኔ የተቀበረው አሁን ሬሳውን እንትን ወጪው ምናምን ነገር ማን ነው ይሄ ነገር የሚሰበስበው? ለምን እኔ እንዳየሁት ከሆነ የዛ አካባቢ ያለው ወደ እነሱ አካውንት የሚገባው አይደለ? ለአንድ ምናምን ክራይስ ይላል። አዎ ወደ እነሱ አካውንት ነው የሚገባው፣ ምክንያቱም ሌላ ሰው አካውንት የለውም። እና አንድ አስፈላጊ አካውንት ማግኘት ነበረበት እኮ። አንድ አካውንት ያስፈልጋችሁ ነበረ። አሁን ይህን እኮ በቂም አካውንት ገብቶ ከሆነ እንዴት ይታወቃል? ገንዘቡ በቂ ገብቷል አልበቃም? ምን ያህል ገብቷል የሚለውን ነገር እንዴት ማወቅ ይቻላል? ያው ቼክ እናደርጋለን ተባብለናል። ስም ጠቅሶ ነው የሚገባው እና በየእንትኑ ቆንጣዎቹ ግያ እያወጣን ያለውን ነገር እናያለን፣ እናጠራለን ተባብለናል፣ ተነጋግረናል ከሶስቱ ጋር። አይ ጥሩ ነው፣ እንደዛ ከሆነ ጥሩ። ላይ ኖርማሊ እሷ ከእንትንም ገንዘብ ከሶሻሊስት ገንዘብ ስለምትቀበል ወይ ጆብ ሴንተር ከሆነች እኮ ወጪው ሙሉ እነሱ ነበር መቻል የነበረባቸው አይደል? አይ ለምሳሌ አሁን በቅርብ ቀን እኛም አንድ እህታችን እንደዚሁ ሞታ፣ የእሷን ሬሳን እንትኑን ፕሮሰሱን እኔ ነው የጨረስኩላት። እና ያው ስራም ባሏም ስራ ስላልነበረው ምን ስላልነበረው ፎርም ሞልቼ አስገባው ለከተማው። ከተማው ነው የቀብሩን ወጪ ሁሉ ነገር የቻለው ማለት ነው። ገባ? 5000 ከምናምን ብር ነው እሱ፣ እነሱ ነው ወጪውን የሸፈኑት። ግን ያው ችግሩ እንዴት መሰለ እናንተ ጋር እንዳልከው ትንሽ ሊለያይ ይችላል። ገባ? ወደ ባየር አካባቢ በየንትኑ ይለያያል ማለት ነው። እና በጣም ነው የሚያሳዝነው። በጣም ለመሰለ ይሄን ያህል ሬሷ መጉላላት የለበትም ነበር። ወደ ሀገር መሄድ ከሆነ ወደ ሀገር የሚያስፈልገውን ፕሮሰስ እነሱም እዛ አካባቢ ያው ትንሽ እናንተ አካባቢ ድንገት ጀርመንኛ በደንብ የሚናገር ሰው የለም ማለት ነው። ፕሮሰሱ የሚከታተል የላት ሰው ወይ አለ ሲከታተሉ በጣም የሚረዱን ይኖሩ ያደጉ በጣም ብዙ ሰዎች አሉ። ግን እንደምታስበው አይደለም ይሄኛ አካባቢ። ኦኬ ኦኬ። በጣም ያሳዝናል በእውነት በጣም ያሳዝናል። እና ከዚህ በፊት አንተ በደንብ ታውቃታለህ ልጅቷን? ልጅቷን ትንሿን ማይታታል? እሺ። ከመጣች ጀምሮ ለረጅም አመት ወንድምናት ነን። በጣም በጣም ልጁንም ገና ይሆን ማቋለሁን ልጇንም ማቋረታታለን። በጣም ያሳዝናል። ወንድም ሁሉም ነገር አብረን ነው ያሳለፍነው። ሁሉንም ነገር ስትሞት ብቻ ነው አብሬ የለም ብሩ ደግሞ ስንት እድሜዋ ገና ትንሽ ናት መሰለኝ። ስንት ነው የጻፈው? 31 ዓመት ነው ያነበብኩት። ምስኪን በጣም ያሳ 5 ዓመቷ ነው እዚህ ሀገር ከመጣች ጀርመን። በጣም ያሳዝናል። በጣም ያሳዝናል። አይ በጣም በእውነት በጣም በጣም ለምን ምንም ቢሆን እቺ ወገናችን ናት፣ የሀገራችን ልጅ ናት። እና ይሄ ነገር እንደዚህ አይነት ነገር ሲፈጸም እዚህ እኔ ስሰማ አሁን ሳነብ ፌስቡክ ላይ በጣም ነው የደነገጥኩት። ገባ? ይሄ ነገር ትክክል ነው እንዴ ነው ያልኩት። ለምን አንዳንዴ አታውቅም ፌስቡክ ላይ ምናምን ዝም ብሎ የሚለጣጠፍ ነገር አለ። ገባ? አንዳንዱ ይሄ ነገር ግን ራሴ ደውዬ ይሄን ነገር ማጣራት፣ አንድም ሌላ ቁጥር ነበረ እሱ ሄኖክ ነው የሚባለው መሰለኝ፣ እሱ ጋር ስደውል ስልኩ ዝግ ነው። እና እኛ እንግዲህ በዚህ አካባቢ አሁን ይሄ የኔ ቁጥር ከፈለክም ቁጥር እሰጣልሃለሁ፣ ይሄ በሌላ ስልክ ነው የምደውልልህ። ምን ተባበረው ነው? እሺ፣ እዚህ ኢትዮጵያ ኤምባሲስ ያለው ፕሮሰስ ምናምን ተጀምሮለታል? ኢትዮጵያ ኤምባሲ ያለው ተባብሮናል። እስካሁን ያለውን ነገር በአሪፋ ትዞልናል። ኦኬ። የሚቀጥለውን ወረቀት እንግዲህ ከኢትዮጵያ ውክልና የሚቀበልትን አድራሻ ምናምን ቤተሰቦች ኤምባሲ አርገዋል። ኤምባሲ ተቀብሎ ያስጨርስልናል። ተዋሳ ናግረው ነበር ደውለ ነበር። ኦኬ። አይ እዚህም እኛ ኤምባሲ ምናምን የሚያስፈልጋችሁ ነገር የምንተባበር ነገር ካለ ለእኛም ንገሩን፣ ችግር የለውም። ያው ግን ነይ በዋትሳፕ ሀይ ላሉ ይሄ የባለቤት ስልክ ነው። በእኔ ስልክ እንትን እያልኩበት ስለሆነ በእኔ ስልክ እንትን እያልኩበት ነው እየቀረጽኩበት ስለሆነ ለምን ይሄ ነገር እንትኑ ገባ። የሚያስፈልግ ነገር ካለ እዚህ አካባቢ ፍራንክፈርት ከመጣችሁም በኋላ
ወደ ፍራንክፈርት አካባቢ ከዚህ እኛ የምንተባበራችሁ ነገር ካለ መኪና ካስፈለገ ወደ ኤርፖርት ምናምን የሚያስፈልጋችሁ ካለ እኛም እዚህ አካባቢ ያለው ያለ ነው ከጎናችሁ ነን። ለምን በጣም ውስጣችን አዝነዋል። ይቺ ወገናችን ናት። እንደዚህ አይነት ነገር ሲፈጸም በጣም ያሳዝናል። ልጁንም ወደ ህግ መቅረብ አለበት። እኔ እዚህ አካባቢ ቢሆን በእውነት እስከ ፍርድ ቤት እስከሚቀርብ ድረስ ልጁን አለቀውም ነበር። ለመሰለ በጣም ያደረገው ነገር ትክክል ነገር አይደለም። ጀርመን ላይ እንደዚህ አይነት ነገር አይከሰትም። ግን ይሄን ነገር ደግሞ እዛ አካባቢ ያሉት ራሱ ዝም ማለት ዝም ከዚህ በፊትም አንዴም ሁለቴም ሶስቴም ሂዳ ኖርማል እንደዚህ አይነት ነገር ሲሆን እኔ አውቃለሁ። ብዙ ጊዜ ለምን ፖሊስ ሚጄ ለልጆች አስተርጉም ያለው ለምን አንድ ሰው ሲጣሉ ኦኬ አስተርጓሚ ይዘና ይባላል። አስተርጓሚ ይዞ ይሄዳል። ያ ነገር ይተረጎማል። ተተርጉሞ ያ ነገር እንዴት ነው የሚደረገው? ለአቃቢ ህግ ለፍርድ ቤት ይቀርባል። ከዛ በኋላ ያ ነገር ወደ ክስ ይተላለፋል። ያ ሰው ደብዳቤ ጽፎ ችልጅ በዚህ እንደዚህ እንዳይነት ከሳሃለች ብሎ ክስ ላይ ነገሩ ፕሮሰሱ መጀመር አለበት። ኦልሞስት ስንት ሁለት ወሩ ነው ያልከኝ? ሶስት ወር እሷ ክሱን ካቀረበች ሶስት ወር ሆኗታል ኦልሬዲ ከተጣሉ። ኦኬ አልሙሂም፣ እኔ እንግዲህ እንዳልኩህ ነው። እኛ በኩል የምንተባበራችሁ ከኛ የምትፈልጉት ነገር ካለ እኔ በዋትሳፕ ሀይ እልሃለሁ እና እዛ ላይ እጽፍልሃለሁ። በተለይ የሆነ ቋንቋ ላይ ችግር ከተፈጠረ ማስተርጎም ላይ ምናምን ነገር ችግር ከተፈጠረ ችግር የለውም፣ ደውልልኝ። አንዳንድ የስራ ላይ ከሆንኩኝም መልእክት ካስቀመጥክልኝ መልሼም እደውልልሃለሁ እና አዲስ ነገር ምን እንዳለ አሁን ትኬት ምናምን ገና አልተቆረጠላትም ማለት ነው። ገና ገንዘቡ ታይቶ ነው ምናምን ቆረጠ። ገና እየተሰበሰበ ነው። ኦኬ። አይ ችግሩ እንዴት መሰለ፣ እዛ እናንተ አካባቢ ትንሽ ሰዎች ናችሁ። እኛ አካባቢ ከዚህ በፊትም እንደዚሁ አንድ እዚሁ ሀይም ውስጥ ነው። በቃ በጣም እሱም ጥሩ ልጅ ነበር። ኢንቴሊጀንት የነበር ልጅ ነው። ያው ወገናችን ነው። እሱም እንደዚህ በጣም ከሚስቱ ጋር ትንሽ አገር ቤት ተጣልቶ በብስጭት እዛው በቃ ቤት ውስጥ እዛው ቆልፎ ራሱን አጠፋ ማለት ነው። ያው እዚህ አካባቢ ያለነው እኛ ያለነው ሰዎች ጣል ጣል አድርገን ሬሳውን ወደ አዲስ አበባ ተላከ። እናንተ አካባቢ ድንገት ብዙ ስላትሆኑ ትልሻላላችሁ። እኛ አካባቢ በጣም ትንሽ ሰዎች ነን። በዛ ነው። እና ለዛ ይሆናል እንጂ እኛ ወደዚህ ወደ ፍራንክፈርት አካባቢ ምናምን ብዙም ኢትዮጵያኖች ስላሉ ብዙም ስለሆንን ያው እንግዲህ እያንዳንዱ እንኳ 100 ብር 50 ብር ቢጥል እኮ 3000 4000 ብር ነው የሚፈጀው። ይህን ያህልም ግን ያው ችግሩ ያው እናንተ ትንሽ ያላችሁበት ከተማ አካባቢ ያው ብዙም ኢትዮጵያ የለም። እዛም አካባቢ ኢትዮጵያ ብዙ አይኖረውም። ታውቃለህ ለምን እንደሆነ? ጥሩ ስላልሆነ ነው። አብዛኛው እናንተ አካባቢ ያሉት ወረቀት ሲያገኙ ወደ እኛ ነው የሚመጡት። ይገርማል። እኔ ከዚህ በፊትም ያው ባለቤቴ አሁን የልጆቼ እናት እዛ አካባቢ ነበር የምትኖረው እና እኔን ወደዚያ ያመጣኋት እዛ አካባቢ ሂጄ ያለውን ሁኔታ አይቼ በጣም ነው የገረመኝ። እና እዛ ሰውም ፖሊሱም ምናምን ከኛ ጋር ስታየው ሌላ አንድ ሀገር እያለ ሌላ ሀገር ነው ያለ ነው የሚመስልህ። ገባ? እና አንዳንዴ በጣም ይገርማል። አንድ ሀገር ላይ ሆነ ግን አንዱ ጋር ያለው ህግ እና አንዱ ጋር ያለው ህግ የተለያየ መሆኑ ሄሰን ባየር የሚሉት ይሄ ነገር በጣም የሚያሳዝን ነገር ነው። በጣም ገና የ31 ዓመት ልጅ እንደዚህ ሆና መሞቷ በጣም ነው የሚያሳዝነው። ውስጣችንም በጣም አዝነዋል። በጣም እናንተንም እንግዲህ ጽናቱን ይስጣችሁ። እንግዲህ ለቤተሰቦቿም ከቤተሰቦቻቸው ጋር ኮንታክት አለ አለ ኮንታክት ሰምተዋል? እየጠበቁ ነው። አገር ቤት እናት አባቷ አሉ? ቤተሰቦቹ አሉ። ብዙም እንትን አልጠየኩኝም። ከወንድሟ ጋር ነው እዚህ የምገናኘው። እሺ። አሉ ቤተሰቦቹ አሉ። ኦኬ ኦኬ። አብሽር ወንደሰን፣ እንግዲህ አይዞህ ወንድማችን። እንትን የእሷ ፎቶ የልጅቷ ፎቶ ሊኖርህ ይችላል? ለእኛ እዚህ ልስልክልን በዋትሳፕ ብጽፍልህ? በቃ ጽፍልህና በዋትሳፕ በእናትህ ላክልኝ። ያው ፌስቡክ ላይ እዛ ላይ ያለው በደንብ አይታዩም እና እዚህ አካባቢ እስኪ እኛም ያሉት ጓደኞቻችን እናናግራችኋለን። አይዟችሁ፣ እኛ ከጎናችሁ ነን። የሚያስፈልግ ነገር ካለ እቺ ወገናችን ናት። ገባ? የፈለገ ነገር ቢሆንም እንደዚህ አይነት ነገር መሆን የለበትም። እንደዚህ አይነት ነገር ደግሞ እንዳይከሰት ዝም ማለትም የለብንም። ታውቃለህ አይደል? አንዴ እንደዚህ አይነት ነገር ተከስቶ ዝም ከተባለ በሚቀጥለውም ይደገማል። እንዳልከው ከዚህ በፊትም ብለሃል እኮ አንድ አፍጋና ላይ እንደዚህ አጋጥሞት ዝም አሉት አልክ። ገባ? ስለዚህ ዝም ማለት የለብንም። ይሄን ነገር መቃወም አለብን። ገባ?
እና ይሄ ሰው ለህግ መቀርብ አለበት። ህግ ላይም ቀርቦ ቅጣቱን በደንብ ነው ቅጣቱን ማግኘት ያለበት። ገባ? እና ይሄ ነገር ትክክል አይደለም ያደረገው ነገር። ይሄ እኮ አንተ አስበዋል ሃይም እዛ ሃይም ላይ እሷን ብቻ ህይወት እኮ አይደለም ሊያጠፋ የነበረው። እዛ ላይ የሚኖሩ ስንት ሰዎች አሉ አስበዋል? ስንት ልጆች፣ ስንት አባት፣ ስንት እናቶች አሉ እዛ አፓርትመንት ላይ የሚኖሩ ስንት ሰው አለ? የዛን ሁሉ ሰው ነበር ህይወት ሊያጠፋ የፈለገው። ቤቱ ቢቃጠልና በጭስ ታፍኖ የሆነ ነገር ቢሆንስ? ገባ? በጣም የሚያዘግንና የሚያስጠላ ነገር ነው ይሄ ነገር፣ ልጁ የፈጸመው ነገር። ስለዚህ ይሄ ልጅ ለህግ መቅረብ አለበት በደንብ አድርገቶ፣ የጀርመን በህጉ በደንብ በህጉ መቀጣት አለበት። ገባ? ይሄ በዝም ብሎ ህግ በደንብ መቅረብ አለበት። እና እሱም እንነጋገራለን እንዳልኩ ቁጥር አሁን እጽፍልሃለሁ በዋትሳፕ ኃይልሃለሁ። ቀሪውን እንትን እንላለን። በጣም አመሰግናለሁ። አይዟችሁ እንግዲህ እኛም ከጎናችሁ ነን። ለሌሎቹም እዛ ላሉት አይዟችሁ በልልን እንግዲህ። እሺ እሺ ወንድዬ አመሰግናለሁ። ቻው ጌታዬ። እንግዲህ ውድ የሙቤ ሚዲያ ቤተሰቦች እንደሰማችሁት ነው። እኔ ያው ደውዬ እሷን የሚያውቋትን ሰዎች አናግሬያቸዋለሁ። በጣም የሚያሳዝን ነገር ነው። በጣም መሆን የለበትም። እኛ በሃይማኖት እንኳን እንደ ሙስሊም እሷ ኦርቶዶክስ ብትሆን በሃይማኖት ብንለያየም በሀገር ግን አንድ ነን። ሃይማኖት ይለያየናል እንጂ ሀገር ግን አንድ ነን። እሷ ኢትዮጵያ ናት፣ እኔ ኢትዮጵያ ነኝ። እና እንደ ሀገሬ የሀገሬ ሰው ስለሆነች ይሄ ነገር ተከስቶባት ዝም ማለት የለብንም። ይሄ ልጅንም መጠየቅ አለበት። በህጉ መሰረት ቅጣት ወደፊት መግባት አለበት። እና እሷንም የሚያስፈልጋትን ነገር ካለ የእሷን አሁን እዚህ ጋር የተለቀቀ አካውንት አለ። እዚህ ጀርመን ላይ ያላችሁ መተባበር የምትፈልጉ የእሷን አካውንት ወይም ውጭ የምትኖሩ ያው ሬሳውን ወደ ኢትዮጵያ እንደሰማችሁት ከወንድማችን ኢትዮጵያ ወደ ኢትዮጵያ ለማለቅ ገንዘብ ያስፈልጋል። የተወሰነ ውጭ ገንዘብ ያስፈልጋል። ያ ገንዘብ ሲሞላ ነው ሬሷን ወደ ኢትዮጵያ የሚላከው። ከኢትዮጵያ ኤምባሲ ጋር ወንድማችን ወንድሰን እንደተነጋገረው በስልክ ተነጋግረን ጨርሰናል። እና አንዳንድ የሚያስፈልጋቸው ነገር አለ። እኛም የምንችለውን ነገር እነሱን ለመተባበር እንሞክራለን። የኮንቱን የአካውንት ኮንቶ ነው እኛ ባኛ የምንለው። ቁጥሩን ከታች አስቀምጥላቸዋለሁ በጽሁፍ። እዚህ ያላችሁ መተባበር መርዳት የምትፈልጉ እቺ ወገናችንን መተባበር የምችሉ ተባበሯት። እና ሌላ ነገር አዲስ ነገር ካለ በሚቀጥለው ይዤ እስክመጣ ሰላም ጤና እመኝላችኋለሁ። ሰላም አለይኩም ወረሕመቱላሂ ወበረካቱሁ።